ሰላም ጓደኞቼ፣ እንዴት ናችሁ? ሰላማችሁ ይብዛ። ዛሬ ደግሞ ስፓክቲ ነው የምንሰራው። ስፓክቲ ፓስታ ማለት ነው። ረጃጅሙ ፓስታ እንደዚህ የሰደር ዶሮ አለኝ። በቀጫጭኑ የከተፍኩት ትንሽ ሁለት ሰደር ዶሮ፣ ከዛ ይህን ትንሽ ማርኔት እናደርገው እና ትንሽዬ ሶያ ሶስ እጨምርበታለሁ። ትንሽ ዘይቶን እጨምርበታለሁ። ጨው ይህ ደግሞ የሎሚ ፓውደር ነው፣ ግሪል ማድረጊያ ግን ትንሽ አረግበታለሁ። ይህም እንደዚሁ። በነገራችን ላይ የዶሮ ሳይሆን የስጋ ነው። የዶሮ ቆያ ላመጣለሁ። እኔ ስራ ስለምቸኩል በቃ ቅመሙንም እረሳለሁ። አሁን ደግሞ ሽንኩርት ይሄ የራሱ የዶሮ ነው። ችክን ነው የሚለው። እዚህ ጋር ስዕሉ የሚያሳየው የቃሪያ ነው። አረንጓዴ፣ ቀይ እና ነጭ ሽንኩርት ፓውደር የዶሮ ነው። ኮሪያንደር ፓውደር ትንሽ ጨምራለሁ። ይኸው አሁንም ይሄ ተመሳሳይ ስለሆነ ነው ተመሳሳይ ነው። ትንሽ ጨምራለሁ። ከዛ ጋርሊክ ፓውደር ወይም የነጭ ሽንኩርት ፓውደር ጨምራለሁ ትንሽ። ከዛ እንደዚህ አድርጌ ትንሽ ማርኔት አደረገውና ከፈለጋችሁ ትንሽ የሎሚ አድርጉበት፣ ካልፈለጋችሁ ግዴታ አይደለም። ከዛ ትንሽ እንደዚህ ማርኔት ካደረግነው በኋላ ትንሽ ፓፕሪካ ጨምርበታለሁ። ፓፕሪካ ለከረሩ ሬድ እንዲሆንልኝ። ወይ ወይ በጣም እንዴ! በቃ ትንሽ ብቻ ነው ለከረር። አያችሁ፣ ትንሽ እንደዚህ ለ30 ደቂቃ ማርኔት ካደረግን በኋላ ቃሪያ ከለሮች፣ አረንጓዴ ቃሪያ፣ ባሮ ሽንኩርት ወይም ስፕሪንግ ኦኒዮን፣ አረንጓዴ ቃሪያ፣ ቀይ ኦሬንጅ ከለር ምናምን አድርገን ከሽንኩርት ጋር ፓስታውን ቀቅለን አብረን እንዴት እንደምንሰራው እናያለን። አብራችን ቆዩ፣ የትም እንዳትሄዱ ጓደኞቼ። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። እሺ፣ አሁን እዚህ ጋር ዘይት አግያለሁ። ቅድም ማርኔት ያደረግነውን ዶሮ እንጠብሳለን ማለት ነው። እዚህ ጋር ደግሞ ፓስታችን ይቀቀላለን። ለፓስታ ውሃ ነው የጣድኩት። አሁን ዶሯችን እንደዚህ በስሏል፣ ተጠብሷል። እዚህ እናወጣና እንደዚህ ጠብሻለሁ። ከዛ ብዙም ጨምረው ሽንኩርታችን ጨምራለሁ። እሺ አሁን እዚህ ጋር ጅንጅብል እጨምራለሁ። ትንሽዬ ጅንጅብል
ከዛ ነጭ ሽንኩርት ጨምራለሁ። ደግሞ ነጭ ሽንኩርት ከዛ እንደዚህ የከተፍኩት ቃሪያ አለኝ፣ ከለር ቃሪያ እጨምራለሁ። እሱ ካሮት እንጨምርበታለን አሁን ደግሞ። ከዛ ጥቅል ጎመን እጨምርበታለሁ። ዶሮውን እጨምረዋለሁ እንደዚህ። አሁን እሳቱን ስላጠፋሁት እሳት አበራለሁ። ጨው ጨምርበታለሁ። ቁንዶ በርበሬ ጨምርበታለሁ። ትንሽ ፓፕሪካ ጨምርበታለሁ። ኮሪያንደር ፓውደር ትንሽ። አሁን በጣም መብሰል የለበትም፣ ይሄ ቡክት ማለት የለበትም። ቦሎኒስ ውስጥ እጨምርበታለሁ፣ ሳልሳ ማለት ነው። ይለያል፣ የፓስታ ሳልሳ አለ፣ ቦሎኒስ ውስጥ ይሉታል። እሱ ደግሞ አሁን እጨምራለሁ። ትንሽ እስቲ ቁለት ይበልና ይሄ ማለት ነው። ጠበስ ጠበስ ነው ማለት ያለበት፣ ውሃ መውጣት የለበትም። እሺ አሁን ትንሽዬ ስዋይ ሶስ ጨምርበታለሁ፣ ጣዕሙን ጥሩ ያደርግልናል። ከዛ ይሄ አለኝ የፓስታ ነው፣ የፓስታ ቦሎኒሱስ ይባላል። ይሄን እጨምራለሁ። ይሄ የተዘጋጀ ስለሆነ መቁላላት አያስፈልግም። እንደኛ ሀገር ስጎ ምናምን አይደለም፣ ኦልሬዲ የተዘጋጀ ነው የራሱ ለከለር ብቻ ነው። ከፈለጋችሁ ደግሞ ፓስታ ለነገር መኮሮኒ መሰለኝ በሱስ በነጭ ሱስ በክሬም አለ የራሱ ክሬም መስራት ይቻላል። ባሮ ሽንኩርት ጨምሬበታለሁ ቅጠል ቅጠሉን። ከዛ በቃ አሁን ፓስታችንን እንጨምራለን። ትንሽ ትንሽ እያደረግን እናዋህዳለን ማለት ነው። የኔ ሙያ ነው ይሄ። እሺ በስሏል ደግሞ ፓስታዬ። አሃ አይ ሙያ በጣም መብሰል የለበትም ነበረ፣ ግን መስሏል። ይሁን ምን ታደርጋላችሁ። አሁን ሊያሳካም እኮ አንዳንዴ ነው። አገናኛለሁ አሁን እንደዚህ ሮዝሜሪ ወን ማሻአላ ለረ ልዩ እኮ ነው። በቃ ራሱ ከለሩ ጣዕሙ ዋው ነው። እስቲ ሞክሩ፣ እንደዚህ አድርጋችሁ ጓደኞቼ ሞክሩ። እርግጠኛ ነኝ ወድታል ማለት ነው። እኔ በየቀኑ ነው የምታሰረኝ። ወደው ነው የምትላለው ማዳሜ። አሁን እንግዲህ ገበታ ላይ እንደዚህ በጣም ከለሩ ሲበዛ ጥሩ አይደለም። እንደዚህ አሪፍ ከለር ነው። ዶሮ ከሌለ ደግሞ እንዲሁ በኩድራ መሆን ይችላል። ግዴታ ሰው ባለው ነው
ያው ይህን ይመስላል እንግዲህ። ገበታ ላይ እንገናኛለን። እያላችሁበት አብራችሁን ቆዩ። ይኸው ፓስታችን ይህን ይመስላል። በቃ ተዘጋጅቶ ጨርሰናል ጓደኞቼ። እንግዲህ በጣም አሪፍ ነው። አዘጋጅታችሁ እንድትመገቡ ጋበዝኳችሁ። ከወደዳችሁት ሸር፣ ላይክ፣ ሰብስክራይብ በማድረግ አበረታቱኝ። ስለምትከታተሉኝ ጋር አመሰግናለሁ። ባይ